comes after the calm. Darcy Alexander Dumas. Talwani Tejome Danto. Asatani Abelje Gushu. Tarakyoj Shmelisa Raja Runa Maaza Gunafu. متافس يريدم دوا بقدام ارتالو يسمون يضغطي بزيج قسمت بمكاسف لا يازيچو فالنتين فيربوتن افقراتالو باكون ديت اندما دنات ينقلني من اندما درق قطو تفتو بنيان باكوتن اندراسيو يقصلا أمبسا يمي السماون بمسل دمت أزقمقم منالك فالانتين أفكرات اللو ياتين ياريو شنت يا جن يا ماكسيميلان بسو فيت لاي اندي على غصتا ايتو هياوك بفرات شمك قبلو ودو حالو لافك فك موك نراسيو انداچ وسط قوي بلتا بوك قالبت يمسل عينون تفن ادركو كدرت وسط يتعمق اون نغود قواد لما فن يتاقل جمال كتكيت قوي تابو حالا اندغنا سكن نبال دمس انديالا اقمو يالاچو جفسي سرها يايو زم ميلو چلتنيوچ كغفنيوچو كراساچو تنطلو ايتايو تنكارهون تسفات قرط سكمت أرشاو يقربك تتل إنما درق الليه إما تيزنا ماكسيميلان يند راسيو نققر قراس لقباو راسون بقالو تانك أنك تصفات تقراتنو كوم ليه آله إند راسيو لب بلاد دامتين أهم فالانتين موتا بيهون كوا يا مترف تسفال هون ود بيتيت اني كالا كوب بكنداتل يا نغاغرو قناص فراني كوغيتاي
ምንድነ ማድረግ ያለብኝ አለ ማክሲሚላን በሞት ላይም ኃይል አለው እንዴ ከሌላው ሰው በምን ይለያሉ ሰው እንደራሴው ወጣቱን ከላይ እስከታች ከቃኘው በኋላ ብዙ ማድረግ ይችላለሁ ወዳጄ አሁን ወደ ቤቴ ሂድ ብቻህን መሆን እፈልጋለሁ አለው ማክሲሚሊያን እንደራሴው ዙሪያውን ባሉ ሰዎች ላይ ሁሉ ሲፈልግ በሚሰነዝረው የገጽታ ጫና የህሊናው ትከሻ ስለተሰበረ ቃላት እንኳን ሊናገር አልከጀለም ከእንደራሴው ጋር እጅ ለእጅ ተጨባብጦ በዝግታ ወጣ እንደደረሰ በርቶሲዮ ከውጪ እየተጣደፈ ሲመጣ አየው ይህ በእንዲ እንዳለ ቤልፎርት ዶክተር አቭሪኘን ይዞ ወደ ቤቱ ተመልሶ ነበር ቫላንቲን አሁንም ራሷን እንደሳተች ሲሆን ዶክተሩ በከባድ ጥንቃቄ ምርመራ ሲያደርግላት ቤልፎርትና ኖርቴር ትንፋሻቸው ቁርጥ ያለ ይከታተላሉ ነፍሷ አልወጣችም አለ ሐኪሙ በመጨረሻው አልወጣችም አለ ቬልቮርት ክው ብሎ ወይ ጉዴ ምን ማለት ነው የምታወራው ዶክተር ጥያቄው የመውጣትና ያለ መውጣት ሆኗል እንዴ አሁንም ደግሞ አለው ነፍሷ አልወጣችም ይህም ማመን እስኪያቅተኝ ድረስ እጅግ ያስደንቀኛል ግን ታድናታለህ አዎ እስካልሞተች ድረስ ልክ ይህንን ሲናገር ዶክተሩ የኖርቴር አይኖች በደስታ እንባ ተሞልተው እንዳሉ ይንጸባረቅባቸው የነበረውን ሁኔታ አይቶ ልቡ ተነካ መሴ ቬልቮርት አለ እባኮ የቫላንቲንን ሞግዚት ያስጠሩልኝ ቬልቮርት ሞግዚቷን ራሱ ሊያመጣ እየተጣደፈ እንደወጣ ዶክተሩ ወደ ኖርቴር ጠጋልና ሊነግሩኝ የሚፈልጉት ነገር አለ እንዴ አለ ኖርቴር ባውንታ አይናቸውን ከደን አደረጉ ለኔ ብቻ የሚነግሩኝ ምስጢር ነው አዎ አሉ የኖርቴር አይኖች በጣም ጥሩ እዚሁ አብሬው ቆያለሁ በዚህ ጊዜ ቬልቮርት ሞግዚቷን አስከትሎ ገባ እመቤት ቬልቮርት ከኋላቸው ነበረች ደሞ አሁን ምን ሆነች አለች እመቤት ቬልቮርት ምን ነው እንዲህ ጣጣዋ በዛ ጤንነት አይሰማኝም ስትል ነበር እስከዚህ ጠንቶባት ኖሯል አልጋው ላይ ስናደርጋት ይቻላታል ካለ በኋላ ቬልቮርት ወደ ሞግዚቷ መለስ ብሎ ነይ አንቺና እንውሰዳት አለ ዶክተር አፍሪን ከኖርቴር ጋር ብቻውን ለመቆየት አመቺ ሁኔታ ስለሚፈጠርለት በሽተኛዋን ይዘው እንዲወጡና እሱ ካላዘዘ በስተቀር ምንም ነገር እንዳይሰጧት ነገራቸው ተሸክሟት በመሄድ ላይ እንዳሉ ዶክተሩ ወደ መድኃኒት ቤት ራሱ ሄዶ ያዘዘላትን መድኃኒት ማዘጋጀታቸውን እንዲከታተል ለቬልቮርት ነገረው ከዚያም አቭሪኝ በሩን በጥንቃቄ ዘጋና ማንም እንደማያዳምጣቸው ካረጋገጠ በኋላ ወደ ኖርቴር ቀረብ ብሎ ስለ ልጅቷ አሟሟት የሚያውቁት ነገር አለ ሲል
ጠየቃቸው። አዎ አሉ የኖርቴ ራይኖች። አፍሪን ላፍታ ሲያሰላስል ቆየና እንዲህ ሲል ጠየቀ። ለምናገረው ነገር ይቅርታ አድርጉልኝ። በዚህ አሰቃቂ ሁኔታ ቅንጣት ቸል የምንለው ነገር ስለሌለ ነው። ባሪውስ ሲሞት አይተዋል? አሟሟቱ የተለመደ አይነት የእግዜር ሞት የሚሉት ይመስልዎታል? በኖርቴር ከንፈሮች ላይ ፈገግታ የመሰለ ነገር ታየ። ታዲያ ባሪውስ በመርዝ መሞቱን ቀደም ብለው ያውቁ ነበረ? አዎ አሉ። መርዙ እርሱን ለመግደል ሆን ተብሎ የተዘጋጀ ይመስልዎታል? አይደለም አሉ የኖርቴር አይኖች። ቫላንቲንን የመረዛት የባሮስ ገዳይ ይመስልዎታል? አዎ አሉ። ታዲያ እሷም ትሞታለች? የለም አሉ የአዛውንቱ አይኖች በድል አድራጊ ሰው ገጽታ። መርዙ በቫላንቲን ላይ ያለው ጉልበት የመግደል ያህል አይደለም አለ አፍሪ። አዎ አሉ የኖርቴር አይኖች። ለምን ይመስልዎታል ማትሞተው? የኖርቴር አይኖች ወደ ግራ ጎን ገልበጥ ብለው አንድ ነገር ላይ ተተከሉ። አፍሪ የአይኖቹን አቅጣጫ ተከትሎ ሲመለከት አዛውንቱ የሚመለከቱት ሁልጊዜ መድኃኒት ይዞ የሚቀርብላቸውን ብልቃት መሆኑን ተረዳ። አለ አቭሪኝ አንድ ሐሳብ ድንገት ድቅን ብሎበት። ቀደም ብለው ልጅቷን ከመርዙ ጋር ለማለማመድ ሞክረው ኖሯል? አዎ አሉ። በተከታታይ መጠኑን ከፍ እያደረጉ ሲሰጧት ሰንብተው ኖሯል? አዎ አሉ አዛውንቱ ባይኖቻቸው ሐሳባቸውን ስለተረዳላቸው በደስታ ተውጠው። ልክ ነው፣ ተሳክቶልዎታል አለ አፍሪን። ያ የቅድመ ዝግጅት ባይደረግላት ኖሮ ቫላንቲን እስካሁን ባልቆየች ነበረ። መርዙ በኃይል የጎዳት ቢሆንም ታንሰራራለች። በዚህ ጊዜ በሩ ተከፍቶ ቬልቮርት ገባ። ይኸውልህ ያዘዝከው መድኃኒት ዶክተር አለ ቬልቮርት። እርሶ እያዩት ነው የተዘጋጀው? አዎ። እዚህ እስኪመጡ ድረስ ከእጁ አልተለየም? በጭራሽ። አፍሪን ብልቃጡን ተቀብሎ ጥቂት ጠብታዎች በእጁ መዳፍ ላይ ካፈሰሰ በኋላ በምላሱ ቀምሶ አጣጠመውና ጥሩ ነው አለ። አሁን እስኪ ወደ ቫላንቲን እንሂድ። ትእዛዜን ለሁሉም እሰጣለሁ። መሴ ቬልቮርት፣ ትእዛዜ አለመጣሱን ራሱ በቅርብ እንዲከታተሉ ፈልጋለሁ። ዶክተር አቭሪኝና ቬልቮርት ወደ ቫላንቲን ክፍል በመግባት ላይ እንዳሉ አንድ በገጽታቸው ኮስታራና አስተዋይ ባነጋገራቸው ረጋ ያሉ ጭምጥ ኢጣላዊ ቄስ ከቬልቮርት ግቢ ቀጥሎ ያለውን ቤት ይከራዩ ነበረ። በቤቱ ውስጥ ቀደም ሲል ይኖሩ የነበሩት ሶስት ተከራዮች ለምን ከሁለት ሰዓት በፊት ቤቱን ለቀው እንደሄዱ በውል የሚያውቅ ባይኖርም ሰዎቹ የለቀቁት የቤቱ መሰረት የተናጋ
ليفرس يدرس سلنا برنو يمي الوري بقورة بيتوي الزند ينفسال يوننا وريو كيسو إهنن بيت تكرايتو يبيتك عجون كماس قبات على قد عجون يبفتو جو تكرايوج اندلك اكو بامساتا كبابي كيسو يستستور كراي بكرميا كفلو قبوبت نيت على ويك إس كيس بوساني ناجو بس ياوكن علات اوجنا قنبنوج مسارتون بمسارات سواك بوياي على في اقدامي ولو بمكرم عافوني يزنبر يكون كسوس قنات بوهلا كمشتو لسات تقول كبابي يدان كلار منوريا بيت وانو سالون بتالالاك سووج تمورتو نبر سووجو بسالونو يتغنيوت لدان كلار بيتسب باللاچو لباوي فكر يتنساساي هون بزا وقت يتدرج يتاكدون بروغرام مملكتون انداتيس نگر بمكت راجعو نبرا انهم وانو سالون كميشلو بلاي هوننا يميك اتلو تابابي على سالونم بسويج تجنك كتكي ديك اوجبوهلا بويزريت يوغين دانجلارنا باندريا بارتولوميو مكاكل يقاب تشاول سلمي فتسم عندما استناقضوا بس سوتشلو سالونهم راسو اجكتوال وديو موت يكتك اوچ وتو سالونهم يبيتك اوچ تريتي متاي بتادراش اسمسلوتال وزريت يوكين دانجلار وبنا نجح يحرك اميس لبسالج هنوم اللي بابا سواك على اللي على كمونون بلعي بكافيل ودتك الشعالي ودك كتعات او نجبار نيت وابستكر عندم كيت على درقج قالتك وقوالج اما بيت دانجلار كوند قواد دنيو تواغار يموك اوري كفتالج اباو الرهم دسيو زوراون كتك امتوت تو جاروش كار يسمونون نقد وريان ستو يتعوطال بريك دالم بطورقن بارنا بسنت اوف سمات شون غنانا يادرقو سووج ودسالونو مقباتات شون اندك اتقلونات شو كزوفو يقرقدا ساعت ليك سوس ساعات لايسي دول يسالونو استناغاج يمونتي كريستون دراسي ممتعتون استاوك وداونو بسالونو يتسبسبو صوب مولو ودبرواتو قرى اندراسيو قبا نج شميزو يا حيال النت ملكت يميانس عبارك او اندرتون يبلت يا سفاوي مسلال يا درقات كيت كن بانغتو لاي يا سرات يورك عبل بجانب برج بافتاج عرفتا اندراسيو اما بيت دانجلارن كسالونو باندت اج بالبيتوان دمو بليلاو بكولا ياجو وزريت ايوغين كاباتو عفيت لفيتك انتعليج مجمّر ياود مبيت دانجلاريدو سلام تاكاك الرببو هلا ودمو شروع زور بلو انكوان دساليش بمي الملكت اورات آتون كسروا سايات قتلو سلامتا يتلوهوت او كدانجلار غار نبره بمي قتلو سالوني نبره واندريا
የእንደራሴው መምጣት በእንግዶች ዘንድ ያስከተለውን የተለየ ሁኔታ አይቶ ሰላምታ ሊሰጥ መጣ። እንደራሴው ግን በሰዎች ተከቦ መተንፈሻ እንኳን ያጣ ይመስላል። ብዙ የማይናገርና ከመናገሩ በፊት ካፉ የሚወጡትን ቃላት በጥንቃቄ የሚመረምር ሰው ምንጊዜም አድማጮች ይበረክቱለታል። እሱም ተናግሮ ማናገርም እንደ ክብር ይቆጠራል። ውልተቀባዎች ገብተው ሰነዳቸውን የጋብቻውን እንዲፈርምበት በተዘጋጀ ጠረጴዛ ላይ በተነጠፈ ወርቃማ ስጋጃ ላይ ያስቀምጡ። አንደኛው ውል ተቀባይ እንደገባ ሲቀመጥ፣ ሌላው ግን እንደቆመ ቀረ። ውሉ ሊነበብ ነው። እንግዲያው በሙሉ ውሉን ረጭ ብሎ ሲያዳምጥ ቢቆይም ከጥቂት ጊዜ በኋላ ጸጥታው በውካታ ተናጋ። የሁለቱ እጮኞች ወላጆች በሚቀጥለው ሳሎን ውስጥ ለሙሽሮቹ ጥሎሽ ይሆን ዘንድ ያስቀመጡት የአልማዝና የእንቁ ብዛት ሙሽሮቹን ብቻ ሳይሆን ጓደኞቻቸውን ጭምር ምራቅ የሚያስውጥ ነበር። አንድሪያ ከጓደኞቹ የሚሰነዘርለትን አድናቆትና ሰላምታ ሲሰማ ህልሙ ሁሉ እውን መሆኑን እያረጋገጠ መምጣቱ አስገረሙት። ግራ በተጋቡ አይኖቹ ዙሪያውን ያማትር ገባ። ውል ተቀባዩ ብዕሩን አንስቶ ከራሱ በላይ ከፍ በማድረግ የተከበራችሁ የጉዳዩ ባለቤቶች አሁን መፈረም እንችላለን አለ። በመጀመሪያ የፈረመው ባሮን ዳንክላር ነበረ። ቀጥሎ የአንድሪያ አባት ባርቶሎሚዮ በደብዳቤ የወከሉት ሰው ፈረመ። ከዚያ ብዕሩ ለእመቤት ዳንግላር እንደተሰጠ እመቤት ቬልቮርትን አስከትላ ከተቀመጠችበት ብድግ ብላ ወደ ጠረጴዛው አመራች። እንዴት ያሳዝናል አለች ለባሏ። በሞንቴ ክሪስቶ እንደራሴ ቤት መዘረፍና በሌባው ሞት የተነሳ በሥራ በመወጠሩ መሴ ቬልቮርት ከመሃላችን አልተገኘም። አዎ እጅግ ያሳዝናል አለ ዳንግላር። እንደራሴው አጠገባቸው ስለነበረ ቀበል አድርጎ ለመዜ ቬልቮርት በመካከላችን አለመገኘት መንስኤው እኔ ነኝ ብዬ አላምንም አለ። እርሶ አለች እመቤት ዳንግላር ፈገግ ብላ፣ ጥፋተኛ እርሶ ቢሆኑማ መች እንዲህ በመካከላችን እንዲገኙ ጥሪ እናደርግልዎ ነበር። አንድሪያ ጆሮውን አቆመ። አፍንጫው እንደ መነፋት ዓይኑም እንደ መጉላት ብሏል። ልቡ ነጠር ነጠር ሲል በኮቱ ላይ ያስታውቃል። ትንፋሹ ይቆራረጥበታል። የኔ ጥፋት እንኳን አልነበረም መቤት አለ እንደራሴው። በግልጽ ላብራራላችሁ። ከእንደራሴው ዙሪያ የነበሩት ሁሉ በተመስጦ ለማዳመጥ አሰፈሰፉ። እንደምታስታውሱት የኔን ቤት ሰበረው ሰው ተገለዋል። የተገደለውም አባሪ ተባባሪ በነበረ ሌባ መሆኑን ሐቅ ነው። ለዚህም አንድ ማስረጃ ልስጣችሁ። አንድሪያ ቀስ እያለ ወደ መውጫው በር ያፈገፍግ ጀመር።
ግድያው በተፈጸመበት ወቅት ገዳይ የሟችን ልብስ አውልቆ ሲወስድ ለካስ ሸሚዙን ረስቶት ኖሯል። ያን በደም የተበከለ ደረቱ አካባቢ በቢላው የተሸነተረ ሸሚዝ ዛሬ አንድ አትክልተኛ አግኝቶ ወደ እኔ አመጣው። እኔም ተጠራጥሬ የሸሚዙን ኪሶች እንዲፈትሽ አትክልተኛዬን አዘዝኩ። ይገርማችኋል፣ በጣም ይገርማል። በደረቱ ኪሱ ውስጥ አንድ ደብዳቤ ተገኘ። ደብዳቤው የተጻፈው ደግሞ ለማን እንደሆነ ብነግራችሁ አታምኑም። ለእርሱ ነበረ የተጻፈው። መሴ ዳንግላር። ለኔ? አለ ዳንግላር ማመን አቅቶት ግንባሩን እንደቋጠረ። አዎ ለእርሱ። ደብዳቤው በደም የተበላሸ ቢሆንም የእርሱ ስም ግን በደንብ ይነበባል። አለ እንደራሴው በሳሎኑ ያለውን ህዝብ ጉሩምርምታ ከምንም ሳይቆጥር። ግን ይሄ ጉዳይ እንዴት ነው መሴ ቪልቮርትን ዛሬ ከዚህ ጥሪ እንዲቀር ያደረገው? አለች መቤት ዳንግላር ባለቤቷን ፍጥጥ አድርጋ እያየች። ነገሩ ቀላል ነው መቤት፣ አለ እንደራሴው። ሸሚዙና ደብዳቤው ለወንጀሉ መጣራት ማስረጃዎች ስለሚሆኑ ሁለቱንም ወደ አቃቢ ሕግ ላኩ። በወንጀል ጉዳዮች ሕግ የያዘው ነገር ለሁሉም ይበጃል። ምናልባት በእርሶ ላይ የተቀናጀ ሴራ ሳይኖር አይቀርም። አንድሪያ እንደራሴውን በልቡ እየተራገመ በምሬት ገልመጥ አድርጎ ወደሚቀጥለው ክፍል መሰስ ብሎ ሄደ። አይደረግም አይባልም፣ አለ ዳንግላር። ሟች ከወይን ያመለጠ ወንጀለኛ ነበር አይደለም? ትክክል ነው፣ ካድሮስ የተባለ ያመለጠ ወንጀለኛ። ዳንግላር ይህንን ስም ሲሰማ ፊቱ ፍም መሰለ። በዚህ ጊዜ አንድሪያ ከሚቀጥለው ክፍል ወደ ውጪ በመውጣት በረንዳው ላይ ደርሷል። ግን ባካችሁ ሁሉም ፈርማችሁ ጨርሱ፣ አለ እንደራሴው። የኔ ቤት ታሪክ ሁሉንም ሰው አዘናጋው እኮ። ይቅርታችሁን እለምናለሁ። በዚህ ጊዜ ፊርማዋን አሳርፋ የነበረችው እመቤት ዳንግላር ብዕሩን ለውል ሰሚ መልሳ ሰጠች። አሁን ደግሞ መስፍን አንድሪያ፣ አለ ውል ሰሚው። የት ነው መስፍን አንድሪያ? እስኪ ንና ከሚቀጥለው ክፍል ጥራው፣ ተራው ደርሷል፣ አለ ዳንግላር ለአንደኛው ባለሟል። በዚህ አፍታ አንድ አስፈሪ አውሬ ያስበረገጋቸው ይመስል በሚቀጥለው ክፍል የነበሩ ብዙ ሰዎች እየተንጋጉ ወደ ዋናው ሳሎን ግር ብለው ገቡ። ለካስ በእርግጥም የሚያስበረግግ ነገር ኖሯል። አንድ የፖሊስ መኮንን በሁለቱም ክፍሎች በሮች ሁለት ወታደሮች አቁሞ፣ ሌላ ኮሚሳር ከፊቱ አስቀድሞ ወደ ዳንግላር ያመራል። እመቤት ዳንግላር በጀርባዋ ወደቀች። አደጋው ለሱ መሆኑን የጠረጠረው ዳንግላር በፍርሃት እየተቅለሰለሰ እንግዶቹን ይመለከታል። የትኛው ነው አንድሪያ ባርቶሎሜዮ? ሲል ጠየቀ ኮሚሳሩ እንደ ገባ። ሳሎኑ በአድናቆት ጉሩም ታተዋጠ። ሁሉም ዙሪያውን ተገላመጠ። ግን ማን ነው እሱ አንድሪያ ባርቶሎሜዮ?
سيل تأيك دانجلر يمينا كروت أفتوت كتارون ويني عملت وانجلن يانوا أهون دمو كادروس يتبال الليلة عملت أسرين مقدلو تدرسو بتاني يمون تي كريستون دراسي بفتنات زوري هون عمتر عند ذي هكين عملت